كفل أمس أنت كشف الغواش عن تلبس جماعة الأحباش يا أحباشوك ممتشنا بجتا بقرآننا بحديث سمتا. بسم الله الرحمن الرحيم. الحمد لله القوي المتين الملك الحق المبين، وأشهد أن لا إله إلا الله وحده لا شريك له، فإياه نعبد وإياه نستعين، وأشهد أن محمدًا عبده ورسوله سيد المرسلين وإمام المتقين. اللهم صلي وسلم على محمد وعلى آله وأصحابه أجمعين وعلى التابعين لهم بإحسان إلى يوم الدين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች ወንድሞች። በዛሬው ክፍል 51 ፕሮግራሜ ላይ እንግዲህ አምስተኛውን ህግ ይዤ ነው የመጣሁት። አምስተኛው ህግ እንግዲህ ማለትም ሲፋቶችን ለአላህ ስናጸድቅ የአላህን መገለጫዎች ተግባራዊ ስናደርግ ስንረዳ ለምሳሌ እነዚህ ህጎች የሚጠቅሙን ለምንድነው? የአላህ ሲፋቶች ይኖራሉ። እነዛን ሲፋቶች እምንረዳበት ህግ ነው ይሄ። ሰለፎች ያስቀመጡት ከቁርአን ከሐዲስ እስቲንባጥ የተደረገ ህግ ነው። እነዚህን መሰረታዊ ህጎች ካልተረዳን ተግባራዊ ካላደረግናቸው ፍልስፍና ላይ እንወድቃለን። የጥመት አንጃዎች ይወደቁበት አፈታሪክ ላይ እንወድቃለን ማለት ነው። ይሄ ነው ጥቅማቸው በደንብ ተረርተናቸው ከሆነ። በመሆኑም ለአላህ መገለጫዎችን ስናጸድቅ ሰባት ህጎች አሉ። ከነዛ ውስጥ እንግዲህ ዛሬ አምስተኛው ላይ ደርሰናል ማለት ነው። አልቃዒደቱል ኻሚሳ አምስተኛው። ከዚህ በፊት እንግዲህ በሶስተኛው ህጋችን ላይ መገለጫዎች በሁለት ይከፈላሉ ብለናል። ሱቡትይና ሰልቢይ ብለናል። ሲፋቱን ሱቡትየቱን ወሲፋቱን ሰልቢየቱን ብለን ማለት ነው። ዛሬ ደግሞ ያው ሲፋቱን ሱቡትያ የሚባለው የጸደቀ የአላህ መገለጫ ተብሎ የሚታወቀው የሲፋት ክፍል ዛሬ እሱ ደግሞ በሁለት ይከፈላል። እሱን ነው የምናየው። አጠቃላይ የአላህ መገለጫዎች በሁለት ክፍለን እናያለን። የጸደቁና ማለትም ሱቡትያና ያልጸደቁ ወይም ውድቅ የተደረጉ ለአላህ የማይገቡ ባህሪያቶች ብለናል። በሁለት ክፍለን ማለት ነው። የመጀመሪያው እንግዲህ ለአላህ የጸደቁ ወይም ሱቡትያ የሚባሉት ደግሞ ዛሬ ራሱ ሱቡትያ ለሁለት ይከፈላል ማለት ነው። አስሲፋቱ ሱቡትየቱ ተንቀስሙ ኢላ ቅስመይን ዛቲየቲን ወፊዕልየቲን። ذاتይና ፊዕልይ በመባል አካላዊ መገለጫና ተግባራዊ መገለጫ ማለት ነው። ሌላ ነገር የለውም። ذاتይ ምንለው አካላዊ መገለጫ ህልውናዊ መገለጫ ማለት ነው። ፊዕልይ ምንለው ደግሞ ተግባራዊ መገለጫዎች ናቸው ማለት ነውና ሲፋቱን ሱቡትየቱን የጸደቁ የአላህ ሱብሃነሁ ወተዓላ መገለጫዎች ለሁለት ይከፈላል። አካላዊ ወይም ህልውናዊና ተግባራዊ መገለጫ በመባል በሁለት ይከፈላሉ ማለት ነው። የዛሬው ትምህርታችን እንግዲህ በዋናነት ትኩረት የሚያደርገው የመጀመሪያው ነው። ዛቲይ ማለት ምንድነው? ሲፋቱን ዛቲየቱን ስንል አካላዊ መገለጫዎች ከአላህ አንጻር ምን ማለት ነው? እንዴት ነው የምንገለጸው? እንዴት ነው የምንማረው? ተለያዩ የተውሂድ ኪታቦችን ስንቀራ ሃዛ ሲፋቱን ዛቲየቱን ይለናል። ሃዛ የሆነ ሲፋት ሲመጣ ሃዛ ሲፋቱን ማዕነውየቱን ይለናል። ሃዛ ሲፋቱን ኸበርየቱን ይለናል። ምን ማለት ነው? ይህንን በሚገባ መረዳት ያስፈልጋል ማለት ነው። እንግዲህ ፈዛትየቱ አካላዊ መገለጫ የምንላቸው ሂየ ለቲ ለም የዘል ወላ የዛሉ ሙተሲፈን ቢሃ። እነዚህ አይነት መገለጫዎች የዚህ አይነት ሲፋቶች ማለትም ሲፋቱን ዛቲየቱን የምንላቸው አካላዊ መገለጫዎች የሚባሉት
كالله غار يالتلي مالتنو لم يزل يالتلي بالفوت زمنات مالتنو ولا يزال متصفا بها كلهم يما إلي مقلش أو مالتنو لا الله سبحانه وتعالى بمنم تعمر كالله يما إليو يسو يهلهم مقلش أو شناتشو يهلون نوم لكتوشناتشو كالعلم والقدرة والسمع والبصر والعزة والحكمة والعلو والعظمة ومنها صفات الخبرية نقديه أوقات على علم يالله شلوت على قدرة سمع على مسمات بصر على مملكت عزة على الشنة في النت حكمة أببنا وعلو يبلاي النتنا والعظمة كبر እንግዲህ እነዚህ በመሳሌነት ይተከሳሉ ማለት ነው ለምሳሌ ቁድራ አልቁድረቱ هي صفات ذاتيه ተብሎ ነው تعريف ሲደረግ ሲብራራ ማለት ነው ከአላህ ህልውና ጋር ከአላህ አካል ጋር ሁሌ ምማይለይ ማለት ነው ይሄ እኮ ግልጽ ነው በጣም ቀላል ነው ማለት ነው መረዳት አለብን ከአላህ ሱብሃነሁ ወተዓላ ጋር የማይነጣጠሉ ሁሌም አብረውት ያሉት መገለጫዎቹ ሲፋቱን ዛቲየቱን ይባላሉ ማለት ነው እንግዲህ ዛሬ ሲፋቱን ዛቲየቱን ላይ ነን አካላዊ መገለጫዎች ላይ ነን ኢንሻአላህ በነገው ፕሮግራማችን ደግሞ ሲፋቱን ፊዕልየቱ ማለት ምንድነው የሚለውን በሚገባና ያለን ማለት ነው ذاتي እንግዲህ የምንለው ምናልባት አንዳንድ ሰው ሊያምታታችሁ ይችላል قد يقول القائل هذا التقسيم لأهل العلم لم يرد به نص فما بالنا نقسم هذا التقسيم እኛ ምን አገባን صفاتን ذاتيةን صفاتን فعليةን ይያልን ለምንድን ነው ምን ከፍለው መረጃችሁ ምንድን ነው ሊላችሁ ይችላል ማለት ነው وهذا إراد قوي جدا ይሄ እንግዲህ ከባድ አመጣጥ ነው ምናልባት ብዙዎች ሊታለሉበትና ወደ ኋላ ያፈገፈጉ ይችላሉ ማለት ነው ወይጃቡ عنه بأي قال መልስ ይሰጣዋል ነገር ግን መልስ አለው لما وقع الخلاف بين أهل الكلام بين ما يثبتونه من الصفات وبين ما لا يثبتونه እንግዲህ أهل الكلام ጋር የፍልስፍና ሰዎች ዘንድ ማለት ነው ውዝግብ የመጣ ጊዜ ምን አደረጉ የሚያጸድቁት ይኖራል የማያጸድቁትም አለ ማለት ነው لما وقع الخلاف بين أهل العلم بين ما يثبتونه من الصفات وبين ما لا يثبته احتاج أهل السنة المتبعون للسلف أن يقسم هذا التقسيم من أجل تحقيق المناط وما يريد فيه من الخلاف ولا ما وما لا يريد قد من دنه أهل الكلام مالت أحباش أشعريان የፍልስፍና ሰዎች ናቸው እነሱ ዘንድ እንግዲህ ምን ኺላፍ መጣ ለአእምሯቸው ማይጎረብጣቸውን ማጽደቅ ጀመሩ ከአላህ ሲፋቶች ውስጥ ማለት ነው አይ ይሄ መሳሰልብናል አይ ይሄ ለአላህም ባህሪ ካጸደቅን መመሳሰል ሊመጣ ነው ከፍጡራን ጋር ብለው እንደገና ደግሞ ውድቅ ማድረግ ጀመሩ ማለት ነው ኺላፍ ተፈጠረ ስለዚህ ምን አደረጉ የውቀት ባለቤቶች አህሉ ሱናዎች ምን አደረጉ ይችን መለያ አደረጉ ማለት ነው መለያ አደረጉ መስፈርት ቁጭ አደረጉለት ማለት ነው ذاتيهቱንና فعليه የተባለበት ምክንያት ማለት ነው ስለዚህ ምን አሉ ሲያስቀምጡ መስፈርቷን اذا كانت الصفه لازمه አሉ صفتها መገለጫዋ ከሆነች አሉ لازمه ግዴታ ከሆነች لا تنفك عن الله كالله سبحانه وتعالى قال فسمو يمانت اللي بحري كهونج من قالوا فهي صفة ذاتية قالوا يجي صفة ذاتية نات أكالاوي يهلونا مقلج آنات بلو هي الناس كمتوا باتشو بكا ما هي جيلو عند تلك أسكمتوا مالت لمثالي كالحياة والعلم والقدرة والسمع والبصر والعزة والحكمة እነዚህ ከአላህ ጋር ፈጽሞ ሊለያዩ የሚገባቸው ባህሪያቶች አይደሉም እማይለያዩ ናቸው
سلازي صفة ذاتية وما أشبه ذلك فهذه كلها صفة ذاتية النزي صفة ذاتية تبالو كالله قربتش الرش ما إلا يأيو ما قلتش أوتشو بحرياتوش سلهونو مالتنو وسميت ذاتية صفة ذاتية تبالو تشبت مكنيات للزومها للذات ذات عكال هلون نون مسرتي هذا الرقوس لهونو ثم قسموها لمثال يسو لج هيوت قالوا يا الله هيوتنا يا الله هيوتنا يسو لج هيوت إلا يال بفصو ما يقنان عندو بمثال إنت عطر رقي لمسردات يأكلنو لمثال يسو لج يسو لج مبالو من اسكونا درسنو هيوت اسكالو درسنو كذابو هلا لك يا بك قالتان وريهم قاتموت وكل يكبر سيل ريساو تكبر عندنا ميبالو أحمد حسين جمال سيد تكبر عندنا يلم بس مم قاسو سلزي نزيهم بحرياته شلا الله يهلون نوم الجلج عشنا تشو مالتنا ثم قسموها أهون ميشن ذاتية صفة ذاتيا إلى معنوية وخبرية معنويانا خبرية بلون دجنا رقمو صفة ذاتية ولا هو لسنا التقط منم من دائم تتبه شو بتأم كلاله باتك على صفات له لتكفلال من في الناس البي من في الناس سبوتية بلنال سبوتية رقمه له لتكفلال فعليانا ذاتية ذاتية وندقمه له لتكفلوت معنويانا خبرية بلو مالت معنوينا خبري فما كان نظير مسماه أبعض لنا سموه خبرية لك اندنيا የሰውነት ክፍሎች አይነት አንጻር ያሉትን ኸበሪ ያሏቸው ለምሳሌ እንደነ ወጅ እንደነ አይን እንደነ ፊት እነዚህ ለምሳሌ በእኛ አንጻር ስናያቸው በሰው ልጅ አንጻር ምንድናቸው የሰውነት ክፍሎች ናቸው ለአላህ ግን ይሄ የሰውነት ክፍሉ ይሄ እጁ ከዚህ ተገጣጥሞ እንዲህ ተሰርቶ በፍጹም አይባልም አላህ ለአላህ ይሄ ይተገባ አይደለም ስለዚህ እንዲህ አይነት ባህሪያቶችን ምን አሏቸው ኸበሪ ያሏቸው ማለት ነው وما كان دالا على معنى معنى ላይ ደግሞ معنوي ላይ የሆኑትን ደግሞ ምን አሏቸው صفتن معنوية ብለው አስቀመጧቸው ማለት ነው اهل السنهዎች فسمعوا ለምሳሌ መስማት ማለት معنوي ነው እንዴት ነው መስማት የሚባለው ነገር ብለን መሳል እንችላለን እንዴ አንችልም እጅ ከተባለ ግን እግር ከተባለ የሰው ልጅ ይታወቃል አምሮአችን ላይ ይመጣል ስለዚህ በቁርአን የመጣ በሐዲስ የመጣ ነው አላህ እጅ አለው አላህ ፊት አለው አላህ አይን አለው ተብለናል ይሄ ሲፈተን ኸበሪየተን ይባላል ማለት ነው ሲፈተን ዛቲየተን ወኸበሪየተን ማለት ነው فالسمع مثلا صفة ذاتية معنوية لمثال مسمات من تبالوا نقر صفة ذاتيانات بلوم معنويينات مالتنو واليدو يد لمثال من دنو صفة ذاتية خبرية مالتنو معنويينو كالنجين يا أحباش هون ابن المالتنو معنوي لا من دنو معنوي يالو تنسو ودا معنويينو يسدوكو أحباش لا من دنو አይ እጅ ማለት እጅ ነው ሐቂቃው እጅ ነው ብለው አላጸደቁም ኸበሪ ያላደረጉት ማዕናዊ ነው ያደረጉት ማዕናዊ ማለት መጃዝ ነው አእምሮ ላይ መሳሊ ከብዳል ወደ ኒዕማ ኮ ነው ያዞሩት ወደ ኒዕማ ነው ያዞሩት እኮ እጅ ማለት ኒዕማው ነው ቁርአን ውስጥ በልየዳሁ መብስጦታን ይላል ለምሳሌ ሁለት እጆቹ የተዘረጉ ናቸው ማለት ያአላህ ጸጋው የተዘረጋ ነው ብለው ነው የፈሰሩት ايه من ادرغوت معنوي يادرغوت خبري يهونون خبري مالت بخبر يمتا بوري مالت نو بنغغر بقران بحديث لا يمتوال ايهو بل يداه سيلكو خبر نو لنيا اخبار يتدرغن يتنغر نو بقران تنغر حقيقه سلازي معنوينا خبري ميلون بادم بما يزالبن هاي ايه معنوي نو يلواچوال بحقيقه مصدق يالبتن عين لا الله حقيقه عين نو مالت يلبن معنوي نو بلو ودليل لا يتمززوتال يجي تلك تنكولنج
በኸበር የመጣውን እንዳለ ሐቂቃው ነው አይን ነው አይን እና ጸድቃለም ማለት ነው ስለዚህ ስለ አይን ለምሳሌ እንትን ስንል ሲፈቱን ዛትየቱን ከዛቱ ጋር ከአካሉ ጋር ተገናኘ ነው ስለዚህ ሲፈቱን ዛትየቱን እንላለን ወኸበርየቱን እንላታለን አብረና ያይዛለን ኸበር ነው በቁርአን በሐዲስ ስለመጣ ማለት ነው ወደ ምንም አናዞረውም ማለት ነው ስለዚህ ይሄ አስተሳሰብ ይሄ ግንዛቤ ሊኖር ይገባዋል ማለት ነው እና ኢንሻአላህ ኸበርያ የተባለው እንግዲህ لانها متلقات من الخبر ከኸበር የተያዘ ስለሆነ ነው وهي القران والحديث ከሐዲስ ከቁርአን የተያዘ ነው ኸበሩ ማለት ነው ከማንም ተረት ተረትና ፍልስፍና አይደለም የሚተቀደው الله سبحانه وتعالى ፊት አለው ወጅህ አለው ተብሏል የደይን አለው ሁለት እጆች አይነይን አለው ተብሏል ኢንሻአላህ በዝርዝር እንመጣባቸዋለን እያንዳንዶቹን ወደፊት ማለት ነው فإن عقولنا لا تدلنا على أن لله تعالى يدا بها يأخذ ويقبض ويبسط لكن علمناه بمجرد الخبر እንግዲህ ይሄን ያገኘነው በኸበር ብቻ ነው በሌላ አይደለም ማለት ነው እዚህ ላይ እንግዲህ فإن عقولنا የኛ አእምሯችን ማለት ነው ላተዱሉና አተመላክተንም አላ አነ ሊላሂ ተዓላ የደን አላህ እጅ አለው ቢሃ በዛች በእጅ የእኹዙ ወየቅቢዱ ወየብሱጡ የሚጨብጥ የሚይዝ እጅ አለው ብላ አእምሯችን አይደለም ያመላከተችን በአእምሯችን ሂደን እኮ አይደለም በአእምሯችን ብቻ ሂደን አይደለም ይሄን ነገር ያረጋግጥ ነው በአእምሮማ ቢሆን ኖሮ ትክክል አንሆንም ነበረ እንዴ በአእምሮማ ከሆነ ለአላህ ጉልበት አለው ለአላህ ወገብ አለው እንዲህ አለው እያለን በአእምሯችን ልንሄድ ነበረ በአእምሮ ብቻ አይደለም እንግዳስ ላኪን ዓሊምናሁ ቢሙጀረድ ልኸበር በኸበር ስለመጣ እኮ ነው እነዛ ምንድናቸው የመጡት ሶስት ናቸው ፊት አለው ሁለት እጆች አሉት አይነይን እግሮች አሉት አይኖች አሉት ማለት ነው አለቀ ሌላ መጨማመር አያስፈልግም ማለት ነው የመጣውን ነው በኸበር እንትን የምንለው እንጂ አእምሮ እየሰወረልን እየቀረጸልን የምናስቀምጠው ሲፈት አይደለም ይሄ ልብ በሉ ኸበርያ የተባለው ለዚህ ነው ማለት ነው لأن الصفات الذاتية مثل الحياة والعلم والقدرة قد دل عليها العقل ነገር ግን እና ሐያትን እና ዒልምን እና ቁድራን ስናይ ደግሞ ያው ማዕነዊ ናቸው አቅል ነው የሚሰውረው ምንም ማረግ አይቻልም በአቅላችን ተመላክተናል አላህ ዒልም አለው ብለናል አለቀ በአእምሯችን ተረርተነዋል ማለት ነው ላኪን ሊየዱ ወልወጅሁ ወልዓይኑ ለም የዱላ ዓለይሃ ልዓቅሉ ነገር ግን ስለ እጅ ስለ አላህ እጅ ስለ አላህ ፊት ስለ አላህ ዓይን አእምሯችን አይደለም መርቶን የተረዳ ነው ማለት ነው በኸበር ነው የተቀመጠው የሚለውን በደንብ መያዝ ያስፈልጋል ማለት ነው ፈበዕደ ኢስባት ሳቅ ለምሳሌ ሳቅ አንድ ሰው ለአላህ ካጸደቀ በኋላ لا يستطيع العقل ان يتدخل ويثبت لله ركبه مثلا هاي اغر لا الله اصدق يالهنا ويم لا الله تافان باتن اصدق يالهنا غلبته له ما لا تايچلم لا الله اجين سلا صدق اغر اجين سلا صدقكن كرنا له متاطفيا طفر له امستطات له بلو سويو مناغر ايچلم በቃ እጅ ነው ለራሱ የተለየ ለሱ የሚያምርበት እሱ የሚያውቀው የራሱ የሆነ እጅ አለው ከፍጡራን ጋር የማይመሳሰል ፊት አለው ከፍጡራን ጋር የማይመሳሰል ለራሱ ያማረ ለራሱ የተገቢ የሆነ አለቀ በዚህ አይነት አስተሳሰብ ነው ማጽደቅ ያለብን ይሄንን ነው ልናደርግ የሚገባው ማለት ነው لأن العقل ليس له تدخل في هذا አእምሮ እንደፈለገ እየገባ ሊመራመር እንደፈለገ ሊያምቦጫርቅ ስልጣን የለውም ነው።
እና ኢንሻአላህ የዛሬው ትምርታችን እንግዲህ አስፋቱ ሱቡትየቱ ተንቀስሙ ኢላ ቂስመይን ሲፋቱ ሱቡትያ የጸደቁ ያአላህ መገለጫዎች ምንላቸው በሁለት ይከፈላሉ። የመጀመሪያው ሲፋቱን ዛትየቱን ነው። ሲፋቱን ዛትየቱን ማለት አካላዊ ወይም ህልውናዊ መገለጫዎች ናቸው። ወሲፋቱን ፊዕልየቱን እንዲሁም ተግባራዊ መገለጫዎች በነገው ፕሮግራማችን እሱን እናያዋለን። ለዛሬው ሌላው የተማርነው ነገር እንግዲህ ሲፋቱን ዛትየቱን ማለት هي التي لم يزل ولا يزال متصفا بها الصفة لازمة إذا كانت الصفة لازمة لا تنفك عن الله فهي صفة ذاتية بلنا الله كل ما يجلس باتشو ما جلش واتشوناتشو كالله ذات كالله أكال غرفة سمي ما اللي يو يهونو بحرياتوش صفة ذاتية በመባል ይታወቃሉ ማለት ነው። ሲፈቱን ዛትየቱን አካላዊ ወይም ህልውናዊ መገለጫዎች የሚባሉት ደግሞ ለሁለት ተከፍለው ይታያሉ። ራሳቸው ሳቸውም ኸበርያና ማዕነውያ ማለት ነው። ኸበሪ የምንላቸው እንደነ ወጅ የደይን አይነይን ማለት ነው። ማዕነዊ የምንለው ሰምዕ በሲር በሰር እነዚህን ማስቀመጥ ይቻላል ማለት ነው። የዛሬው ትምርታችን እንግዲህ ኢንሻአላህ ይሄን ይመስላል። እንዳይበዛባችሁ በደንብ አድምጡት ደጋግማችሁ። አላህ የበለጠ እንግዲህ ልቦናዎቻችንን ለተውሂድ አላህ ክፍት ያድርግልን። የሰለፎቻችንን ግንዛቤ በሚገባ የምንረዳ አላህ ያድርግልን። ትክክለኛውን አላህ Subhanahu Wa Ta'ala ያዘዘውን ባሮች እንዲፈጽሙት ምድር ላይ ያወረደውን ሪሳላ በሚገባ ተግብረን نجب آخرة وطيتها ماي من هون الله يدرقن. وصلى الله وسلم على نبينا محمد. السلام عليكم ورحمة الله وبركاته.